ባለፈው ዘመኔት ብዙ አጥፍቻለሁ ባለማስተዋሌም ተጎድቻለሁ ፍቅርን የተሞላ ባታግዘኝ ኖሮ እንዴት ይዘለካል የዚህ ምድር ኑሮ። በመጀመሪያ ራሳችሁን በማስተዋወቅ ትጀምራላችሁ። እሺ፣ እንደምን አደራችሁ? ሳሙኤል ግርማ እባላለሁ። የሁለተኛ ዙር ሰልጣኝ ነኝ። እሺ። ፍቅር ተከበደ እባላለሁ። የመጣሁት ከአዲስ አበባ ነው። ሜሮን ግርማ እባላለሁ። የመጣሁት ከአዲስ አበባ ነው። ጆኒ አበበ እባላለሁ። ሁለተኛ ዙር ነን። የመጣነው ከአዲስ አበባ ነው። ራእይ ወልደየስ እባላለሁ። የመጣነው ከአዲስ አበባ ነው። እሺ። መልካም ወጣት፣ እንዴት መጣ? ከዛስ ያለው ሁኔታ እስቲ ትንሽ አጫውተኝ። አጋጣሚ እህቴ ጋር ላገኛት ሲሄድ ቴሌቪዥን ተከፍቶ ነበር፣ የማርሴል ቲቪ ማለት ነው። እና እነሱ ምሳ እያዘጋጁ ጉድ ጉድ ሲሉ እኔ እየተከታተልኩኝ ነበረ። ለመጀመሪያ ጊዜ ነው ማየው ማርሴል ቲቪን። በአጋጣሚ ምስክር የሚሰጡ ልጆች ነበሩ፣ የጨርቆስ ልጆች እነ ይዛና ነበሩ። የእነሱን እየሰማው አንድም ሴት ነበረች እንደዚሁ ጸበል ላይ የቆየች እጄ በሰንሰለት ታስሮ ነበር እያለች ታወራ ነበረ። ይህ ህይወት የእኔም ህይወት የነበረ ነው። ልጅነቴ ጀምሮ በችግር ውስጥ በፈተና ውስጥ ያሳለፍኩ ሰው ነኝ እና ይሄን ተመስጬ እያየው አጋጣሚ የእህቴ ባለቤት ይከታተለኝ ነበረ። ለምን ስፖንሰር አልሆንህም እና ይዤ ካልሄድም አለኝ። እዛ እኔም ደስ ይለኛል አልኩኝ። ባለቤቴን ይዣ ትመጣለሁ አልኩኝ። እሷ ባለቤቴ ናት፣ ፍቅር ተከበደ። እሷን ይዘን ፕሮግራሙ ሁለተኛው ዙር ሰኞ ነበር የሚጀምረው። እኛ የተነሳ ነው ሰኞ ነው። እሁድ ሰማው፣ ሰኞ ተነሳ። ገብተን አደርን፣ ሻሸመኔን ያደር ነው። በሌሊት ተነስተን ማክሰኞ ዕለት ገባን ማለት ነው። ፕሮግራሙን ጀመርን። እኔ ምን ብዬ እንደምገልጽ አላውቅም፣ ስለ እውነት ነው የምላችሁ። እና አሁን እዚህ ጋር እኔ የመጣሁት ልነግራችሁ ፊት ለፊታችሁ ያለሁት ምን ተማርኩኝ በዚች በሳምንት ውስጥ የሚለውን ሳይሆን ካሳለፍኩት ሕይወት ተነስቼ ያሉትን የተማርኩትን ነገር እያገናኘሁ እነግራችኋለሁ ብዬ ነው ያለሁት። ምክንያቱም በአብዛኞቻችሁ እዚህ ያላችሁት ወጣቶች ናችሁ። ትዕግስት ያስፈልጋችኋል። ፔሸንሲ በጣም በጣም ያስፈልጋችኋል። 5 ቀን የምትማሯት ቀላል ነገር አይደለም። ስለ እውነት ነው የምላችሁ። በጣም ትልቅ ነገር ይዛችሁ ነው የምትወጡት። እኔ በተለያየ ችግር ውስጥ አሳልፍ ያለው ኢንስትራክተር፣ የኮሌጅ ኢንስትራክተር ነበርኩኝ። ኦልሞስት 6 ዓመት ከምናምን አስተምር ያለው ትልልቅ ሰዎችን፣ ብዙ ፍሬ ያፈሩ ትልልቅ ቦታ የደረሱ ሰዎችን፣ ወጣት ብቻ አይደለም ትልልቅም ሰዎች ነበሩ። እነሱን ሁሉ አፍርቻለሁ። በተለያየ ኬዝ፣ በተለያየ ፈተና ከዛም ለቅቄ ወጥቼ ብዙ ከተቸገርኩኝ በኋላ ስራ አስኪያጅም ሆኜ 500 ሄክታር እርሻ ላይ ስራ አስኪያጅም ሆኜ ሰርቻለሁ። ከዛም አልተወኝም። ክርስቶስ ይፈልገኛል፣ እኔ ሸሸዋለሁ። ሳውል ያሳድደው ነበረ ክርስቶስን። ሳውል ሳውል ለምን ታሳድደኛለህ ብሎ መለሰው። እኔ ግን ክርስቶስ እየፈለገኝ ይሸሸው ነበረ። ስለ እውነት ነው የምነግራችሁ። ምክንያቱም ውስጤ የነበረው ነገር ክርስቶስ አልነበረም፣ ክርስቶስን ፍለጋ አልነበረም። ሃይማኖት ድርጅት ነበር የምፈልገው። ያው ክሬ ኦርቶዶክስ ነኝ፣ ግን ሃይማኖት አያድንም፣ ክርስቶስ ቃል እንጂ። እሱ የተሰጠን አሳልፎ እግዚአብሔር አንድያ ልጁን አሳልፎ የሰጠን በእሱ እንድንኖር ነው እንጂ ሃይማኖት ፈልገን ድርጅት ፈልገን አይደለም መንቀሳቀስ ያለብን። ስለዚህ በክርስቶስ ያለ ሁሉ አዲስ ፍጥረት ነው።
እመኑ በዚህ ስለ እውነት ነው ማለት በክርስቶስ ያለው ሁሉ አዲስ ፍጥረት ነው በሉት ድገሙና በክርስቶስ ያለው ሁሉ አዲስ ፍጥረት ነው ሁላችሁም እዚህ ያላችሁት አዲስ ፍጥረት ናችሁ እግራችሁ እዚህ አዳራሽ ከረገጠ ጀምሮ ማለት ነው ስለዚህ እንደዚህ ፈተናዎች ሁሉ እንደገና ወድቄ ያን ሁሉ አልፌ እንዴ ስታዩኝ እዚህ ቤት አቁሜ ምናምን የገባሁኝ ይመስላችሁ ይችላል ግን እውነት ነው ማለት ቆሻሻ ቆሻሻ ጠርጌ በልቻለሁ ቆሼ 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 ታቁታላችሁ አይደል አየር ጤና እዛ ገብቼ ቆሻሻ ጠርጌ በልቻለሁ ኮሌጅ ታስተምር ነበር አዎ ከዛ ወጣ ከዛ ወጣው በተለያዩ ፈተናዎች ምክንያት ወጣው ከዛ ስራ አስኪያጅሁን አዎ ከዛ ከስራ አስኪያጅነትም ወርደ ቆሼ ቆሻሻ የለቀምክ በላ በላው ጥቢጥቢ ተጫወተብኝ እኮ ዳቢሎስ በላው ጠርጌ ከፌስታል ያውጣ ቆሻሻ ከሂልተን ከሸራተን ከቦሊን ምናምን ይታል ነበር እሱን ጠርጌ በልቻለሁ አንተ ተማርክ ሰው ነህ ኮሌጅ አስተማሪ ነበርክ ሰው ነህ ስራ አስኪያጅ ነበርክ ሰው ነህ ምንድነው ዋና ምክንያቱ ብለ ታስባለ ወደዛ የሞረደ ምክንያቱ ይሄ በፊትም ስታስተምረን ፐርሰናል ክራይሲስ ምን ልዋለ አንተነትን ስታጣ በክርስቶስ ማንንም ሰው በክርስቶስ ከሌለ የሚያዘው ሌላ ነው አላማ የለ ዘምበለ በመኞት እየዋጀክ ትራም ለምን እንደምትሄድ አታቆም ለምን እንደምትመለስ አታቆም ወዲያ ትሄዳለ ወዲህ ትመጣለ በእንደዚህ አይነት ህይወት ውስጥ ነበር ተጣ ነበር ተጣለ ተጣለው እንጂ ተቀምስ ነበር እንዴ አንድ ፌሳር የሚያክል ቅም ያለው በትንሹ ማለት ነው እሱ ከፍተኛ ጫና አላደረግብም ያው ይኖርዋል እኮ ጫና እሱስ ጫና ይኖርዋል ግን በቃ ከዚህ ህይወት ወጥቻለሁ ጫትም ካቆምኩኝ 4 አመት አልፎኛል ሲጋራም አሺሽም ኮኬን ሁሉ ነፋ ነበር ብራውን ሹገር ኮኬ ግን ከነዛ ሁሉ ሱሶች ከወጣው በኋላ ቆይቻለሁ ወደዚህ ስመጣ ማንነቴን ለማወቅ ነው በወንጌል ሰው ወንጌል የእግዚአብሔር ቃል በውስጡ ከሌለ ባዶ ነው ሱስላ ቆም አይደለም ተለወጠም ይባለው ሰው አቁም ያለው ግን ውስጥ የተጨነቀች ምን ላድርግ ሁሉ ነገር ይጋረድብኛል ሁሉ ነገር አለኝ ግን መስራት አልቻልኩ ተይዣለሁ ቁጭ ብሎ ሙድ ይዝብኛል እግዚአብሔር ይገስጸው ሳስተምር ምን ተረዳ በእነዚህ 5 ቀናቶች ሁሉ ነገር ተረድቻለሁ ለዛም ኮን አሁን እዚህ ለመስከረነት ቁጭ አልኩት እንደዚህ እንደዚህ ብዬ ባልልህም አሁን ምክንያቱም መረዳት ማለት መሸምደድ አይደለም በሸምደድ አይደለም ህይወት ውስጥ ሲገባ ነው አንድ ነገር መገልጸው በጣም በጣም ወነት ዮኒ እግዚአብሔር ያክብርህ ትልቅ ነገር ነው ውስጥ ይፈጠርከው ስለውነት ነው ማለት አመሰግናለሁ ወደ ባለቤት ሊዳ ይቻላል በድጋሚ ማን ነው ስም? ፍቅር ተከበደ ይባላል። ፍቅር ተ? አዎ። ምን ያህል አመት ሆናችሁ ከተጋባችሁ? ወደ 7 አመት ምናምን። ምን አገኘሽ እዚህ ስትማሪ? ሰላም። ሰላም ውስጥ ደስታ። የክርስቶስን ፍቅር ክርስቶስን ፍቅር ባለፈው እዚህ ሳስተምርሽ ማነው ይስጠይቅሽ በጣም ነፍስሽ ተጨንቃ አስተውሪ ነበር በተዘመድስማ ጓደኛ ጎረቤት ላፍታ ብዙ ፈተና አይተሻል አንቺ በጣም ብዙ ፈተና አይቻሉ በጣም ይገርምህ ነገር አሁን ይሄን ሁሉ ሰው እንዲቀና ብዬ ላይ አንድ ሁለት ካልጠጣሽ ሰው አታይ ጠጣው ሰው አላይ ካልጠጣሽ ሰው አታይ አላይ ምን ያህል አመት ጠጣሽ ጀነቴን ግዜ ባላቀው በጣም ብዙ አመት ዘመኔ ሙሉ ማለት ምን እንደምትጠጪው ቢራ ምናምን ለኔ ተራ ነገር ቢራ አትጠጪ አስደስተኝም ማለት አረቄም ጠጣሉ በባዶ ሆዴ ከጧት ለሊት 12 በባዶ ሆዴ በባዶ ሆዴ እሺ አይከብድሽም በባዶዲ አልጠጣው ምናገርም አልቀናብይ መውራትም አልችልም ምግብም ለማቁረስ አልችልም ምክንያቱም ቫይብሬት ያርገኛል እጅሽን ትንቀጠቀኝ አልችልም አንዲ
እንተነስከል ወይ ጎንበስ ብዬ ነው መጣጣ ወይ ሰው ያጣኛል ማለት ነው። እሱ ነገር ምን አሳጥቶኛል ብለሽ ታስበያለሽ? ያላሳጣኝ ነገር የለም። ቤተሰብህን ያሳጣሃል፣ ገንዘብህን ያሳጣሃል፣ የውስጥ ሰላምህን ያሳጣሃል፣ ከሰው ጋር ለመቅረብ አይኖርህም። እዛ ላይ ደግሞ የራስህ ሽታ ይኖረዋል። ያሳጣኝን አንድ በአንድ ብነግረህ እንጃ አላቅም፣ ብዙ ነገር ያሳጣሃል። ምንም ለእኔ ምንም ስልክ ደክሞኝ በመጠጣት ተኛለሁ፣ ተነስቼ አንገት ማስገቢያ የምንለው ነገር አለ። የሚያውቁት በዚህ ሱስ ላይ ላሉት ያውቁታል። እኔ 10 ወር ካገኙ አንድ ብጠጣ ሌላው የሚጋብዛል። አንድ ጠጥቼ ወይ ሁለት ጠጥቼ ከዛ በኋላ ይደብረው ሰው ካለ እንዴ ለምን ይደብረሃል? ቀና በል እንጂ ነገም ቀን አለ ያልኩኝ። ልክ ስብከት ይጀምራል። በቃ ለምን ይደብረዋል? እንዴት ወዴት ኪት ቃላት እንደሚመጣ አላውቅም። እና እንዲህ አይነት ላይፎች ነው፣ ብዙ ዘመን ነው ይሄ በዚህ አይነት ላይፍ ያሳለፍኩት። እና የት አካባቢ ትታወቂያለሽ? በጣም ስትወጪ ከጦር ኃይሎች ልጀምርልስ፣ ከካራ እስከ ወለቴም ብዙዎች ያውቁኛል። በዚህ ጉዳይ በጣም ብዙ ሰው። ልጆችሽ ጋር ጊዜ አለሽ? የለኝ። የመጀመሪያ ልጅ 18 ዓመት አለፉ። ያሳደገችው እናቴ ናት። ሁለተኛ ልጄ ደግሞ 5 ዓመት ጥር ላይ አለፋትና አብረን እያለን ነበር ያሳደግናት። ግን በመሀከል ተጋጨንና 1 ዓመት ተለያየን ከሱ ጋር። እዛ እናቴ ጋር ጣልኳት ማለት ነው። ከሱስ የተነሳ ኢየሱስን እንትን ነው ቤተሰቦች የምናደርጉ መሰለ። በቃ እየጠፋሁባቸው ሳስቸግር ይዘሻት ተንቀሳቀሽ ያሉ። አሁን ምን ማድረግ አለብኝ? እሷ እንዳታየኝ አንድ ቦታ ቁጭ አድርጊያት መጠጣት አለብኝ። እና አንድ ቀን ምን አደርጋለሁ፣ የሆነ ልብስ ቤት አስቀመጥኳትና ባደራ እኔም መጠጥ ቤት ገብቼ መጠጣቸው። ያ ባለሱቅ ሊዘጋ ቸኩሏል። እኔ ደግሞ አልጠንቀ አንቺ ደግሞ ጥበቀውን ነው ብለ ዘግቶ እንግዲህ ወይዞብኝ ቢሄድ ይችላል። ይች ልጅ በቃ እንደዚህ የተንዘላዘለ አይነት ላይፍ ነው። አሁን ስለ ልጆቼ ኬር በቃ ውስጥ የሚያስጨንቀኝ አለ። ያንን እስኪያገኝ ሰላም አይሰጠኝም። ያንን ካደረኩ በኋላ ግን በቃ ልክ እንደምልበል ገደል እዚህ ጋር መሳሪያ ተይዞ ልሞት ጭንቀት ይበዛል። እና እላለሁ ሳንቲም እንኳን ከሌለኝ መቼም ይሄ ሰው ያምነኛል፣ የትራንስፖርት ጎሎቢ ነው በሆነ ነገር ብዬ እንደው ከአስር ብር ጀምሬ እ መግባት አለብኝ። ያንን ያለኝን ችግር እስኪወጣ ሳንቲም መፈለግ አለብኝ። ያንን ይዤ የሆነበት ብዬ ገብቼ ካልጠጣው ሰላም የለኝም። አሁን እንግዲህ ሳጠጪ ነዋ ሰው ቀና እየሻለሽ ቀና አንድ ሊያረደኝ ክርስቶስ እግዚአብሔር። የጣት ቀለበት ሽጬ፣ የቤት ዕቃ ሽጬ፣ ጫማ ልብስ ሽጬ፣ የውስጥ ፓንት ሽጬ ጠጥቻለሁ። የውስጥ ፓንት ቤተሰቦቼን አስቸግሬ ብር እንዲስ አይሰጠኝ። እንደዚህ እንደማድረግ ይታወቃል። እህቴን አስቸግሬ ልብስ ግዢልኝ፣ ልብስ የለኝ፣ ልብሴን እየሸጡ ኦኬሽ፣ እኔ ልግዛልሽ፣ እንደ ህፃን ልጅ ልብስ ስትገዛልኝ ወዲያው አየር በአየር ቀለበት ሽጬ ልጆቼ ቢሸጡ ምሸጥ ይመስለኛል። በቃ ይሄን አህል ነው
ስልጣን ሱስ በጣም ከባድ። ባለቤትሽ ያግዝሻል ስትጠጪ? ካልገዛልኝ አኮርፋለሁ። ስለዚህ ይገዛልኛል። ይዞልሽ ይመጣል? አዎ፣ ደስ የሚለው ባህሪ እሱ ውጪ ማድርገው ነገር ማለት እንዴ መጣጥ ቤት ምናምን ይዞኝ አይደል የሚያስፈልገኝም በቃ ይዞልሽ ይመጣ እንድትወጪበት ስለማይፈልግ ና። በእነዚህ ቀናቶች ሳስተምር ምንድነው የተሰማሽ? ኮ አንድ ባንድ ራስን መግዛት አላማ ምናምን ይያልኩ ዘረዝረው። አው አላማ ከዚህ በኋላ አላማ ራስን ማወቅ ግድ ነው። የጆቹ ስራ ስለሆንኩ እግዚአብሔር የፈጠረኝ አላላማ እስከዛሬ ቤተሰቦችን በድዬ ልጆችን በድዬ በብዙ መንገድ አሳዝኛዋለሁ። አላማ ይገባኛል። አላማ ሊኖረኝ ይገባል። በእኔ ላይ አላማ ስላለው አስቀምጦኛል። ይህ እንደሚያደርግ አቅ ነበረ። ሁሌ በብዛት በብዙ መንገድ ሳል ጠጣጤ እንደ ሴት አይደለም። አብረውኝ ብዙ ወንዶች ጓደኞች ሴት አላቅ ጠጣሉ። እኔ ከነሱ በላይ ጠጣሉ። ከነሱ በላይ ጠጣሉ። ብዙ ሰክረው ከቃላት በላይ አንዳንዴ ሊሰድብ የሚፈልገውን አካሄድ መንገድ አለኝ። የሚገርምህ ነገር አየህ፣ ሊመታኝ የሚመጣውን በሴትነት የሚመጣውንም በሌላ ጉዳይ መልስ አለኝ፣ አካሄድ አለኝ ማለት ነው። ያን ሁሉ ተጠቅሜ እኔ ኖርማል። ምንድን ነው ግን ወደዚህ ሁኔታ ያስገባኝ ብለሽ ታስቢያለሽ? ቤተሰብ ልወቅስ አይገባኝም። ልጅነቴ ኤሌመንተሪ እየተማርኩኝ ነው። ከትምህርት ቤት ስመጣ ምግብ በልተን መጠጥቼ ነው ክላስ የምገባው። ይህን አውቃለሁ። ኤሌመንተሪ እንግዲህ ከአንድ እስከ ስድስት ኤሌመንተሪ፣ ከዛ በኋላ ጠጅ ቤት የሚባል ነገር ነበረ እና ጠጥቼ ነው ክላስ የምገባው። ያ ነው ካልጠጣው አይቻልም። አንድም ነገር የምፈልገው በትዕግስት የታግሰኝ እንደ ህፃን እንደ እንቁላል እዚህ ጋር እንዳልወድቅበት እንዳልፈርጥበት ለምን እንደሰጠኝ አላውቅም። እሱ አልያዝም ብለህ ውስጤና ስሜቴ ነው ማዳመጥ። መጠጣት ነው አላማ ይበቃለቅ። ለልጆችሽ ስራ ሰርተሽ ልብስ ገዝተሽ እናን ታቀል? ኧረ አላውቅም። እኔ ልጆችን ልብስ እየወጥቼ ሽጫለሁ። በቃ አለቅ አላቅ። ወንድህቴን ሜሮኔ በጣም የማመሰግነው ጆኒ፣ ይሄ አመጣጥ ለእኔ አላቁ። ማታ ሃይላንድ ሙሉ መጠጥ እንዲገዛልኝ አዘዝኩት ማለት ነው። እዚህ ዛሬ ልመጣ እንደ ትላንትና ያን ሃይላንድ ሁለት ሌትር ውሃ አልጠጣሁት። ከዛ ጠዋት ተንሽ ያለኝ ብዙ አላወራኝም፣ እንዲህ ሀሳብ አላቸው አለኝ ማታ እና ሰሞኑን እንዲህ ከስንት ቀን በኋላ አለዋሉ። ምክንያቱም ራሴን ሬዲ ላደረገው ከመጠጣት እስቲ ከቻልኩ አንድ ሶስት ቀን አራት ቀን በፊት ከነገሩኝ እስቲ ቀንሼ ራሴን ኩል አድርጌ ልጠብቅ ነው። ገብቶ እናተኝቼ ትደውላለች። ምንድን ነው ስለው ትንሽ አለኝ። ምንድን ነው ስለው ትንሽ እንደዚህ ልቀርም አሰብኩኝ። ብቀርም አይሻለኝም፣ መዝናናትም ፈለኩኝ። እኔ ኖር ማለት እንደዚህ ቦታ መጣለው አይደለም። እንሂድ እንደዚህ በቃ እንሂድ አልኩኝ። ትዝናና ነው አዋሳ እዛ በማላውቀው ህይወት መጣው። መጀመሪያ ቀን ሲያስተምረኝ ኦፍ መቼ ነው የሚያልቀው ይሄ ትምህርት? ወደ ምን ልገባ ነው? መጠጥ ወደ መጠጥ ነው በቃ ህልሜ። ልክ እንደገባሽ መቼ ነው የሚያልቀው አለሽ? አዎ። በቴሌቪዥን አይተሽኝ አታውቂም? እኔ አላውቅም። እኔ ቲቪ
በምን ጊዜ ነው ማየው? አለ ለዚህ ጊዜ እኔ ሴት ነኝ ማለት ጸጉር ቤት እንደ ሴቶች ገብቼ ጭንቅላቴን መስጠት አለው 30 ደቂቃ እና 20 ደቂቃ ለዛ ጊዜ አልሰጡ ይረዝምብሻል በጣም ይረዝምብኛል ተሰርቻለ ጸጉርሽን ተሰርተሻል አላቅም ነው ቆየ በአመት ውስጥ ሁለቴ ወይ ሶስቴ ስንም እንጃ አዎ አላቅ ራሴ እንደሚሆን ገለብጣታለሁ አባት አለን በየሳስተምር ምን ተሰማል አባት አለን የሚወደን አባት አለን አባት አለን አባት አለን በቃ አባት አለን አለ እናገር አልችልም አባት አለን ይጠብቀን አባት አለን የሚወደን አባት አለን ዞሽ እንኳን ማገኘኛ አንተ ወዳጅ እንኳንም ገድመህ ተገኘ ከደጅ ቢሆንማ ሌላው ዛሬም ባይኔ ባላየው እንኳን ማገኘኛ አንተ ወዳጅ ምን አልጠበቀው እኔ ከግብጽ ኖር ያለው አንድ አራት አመት ግብጽ ስኖር እረፍት ሰዓቴን መጠቀመው ለዚህ ነው ቻል ሳምንት ሰርቼ ያችን ደሞዝ ይወጥቼ ልበላበት ሳይሆን ልጠጣበት ወጣለሁ እና የሚገርማችሁ ግብጽ እንግዲህ ሙስሊም ሀገር ነው ክርስቲያን ነው መለል ነው ዘቢብ የሚባል አረቄ አለ። ዘቢብ የሚባል አረቄ ከፔፕሲ ጋር አቀላቅለውና በጎን ደግሞ ቢራ ያገዛሉ። ሄንከን የሚባል ቢራ። እሱን 168 በቦርሳይ ቅድም 68? አዎ ቢራ ሄንከን ያገዛለው። ዘቢብ የምትባል አረቄ አለች ቦትሏ ግማሽ ሊትሯ ማለት ነው። ምግብ አልበላ ምናልባት በሶስት ቀን እንዶሚ የሚባል ምግብ እንደምንም ይቀቀልልኝ ካገኘው ሹም በላ እንዶሚ እንደምንም በቃ ተንገዳግጅ ጥጀ ሹም ሞክራለሁ አለ ምግብ ቸርነቱ ነው ምህረቱን ነው ምናገረው እና በጣም ብዙ ጊዜ እንደዛ አረጋለሁ የሚከለከልበት ሀገር ነው እኔ በፔፕሲ ወይ ደሞ በቀደም እንዳስተማረው ለኔ ምሳሌ እንደሆነ ምሪንዳን በውሃ እንደ ምሳሌ እና ቀላቅዬ በብቸኝነት ነው ምክንያቱም ሰውን የሚያቀርበኝም እኔ ከመጠጥ ጋር ነው እንትኔ መንገድ ዳር ወይ መንገድ ላይ ቁጭ ብዬ ነበር መጠጣው ነው ካይሮ ማለት ካይሮ የዛሬ 6 አመት ከ5 አመት በፊት እና ተንቀሳቀስ ሸታቸዋል ስንሄድ በሜትሮ በባቡር ስንሄድ ሰከራም ምናምን ነገር ይላሉ የሆነ ጊዜ ዛ አስተዋልኳቸው አየኋቸው ምን ሊያርጉኝ እንደፈለጉ እግዚአብሔር ጥበቡን ነው ብዙ መንገድ እንዳስመለጠኝ ለመናገር ነው እኔ ብዙ ሆኖ ተከተሉኝ ዛ ዱርዬ በመንለው እንትን ዛም አይነት ነገሮች ናቸው ተከተሉኝ ባቡር አንድ ከተሳፈርከ እዛ ከንትኑ እስክትወጣ በአንድ ብር ብዙ እንትን ትላለህና ተከተሉኝ በዚህ ብላቸው ሊለቁኝ አልቻልኩ በቃ ዛሬ ልበላ ነው አልኩኝ እና ምንድን ነው ያደረኩት ታክሲ ኮንትራት ይዤ በቦርሳዬ ደግሞ ቢራ ይዣለሁ ኮንትራክት ታክሲ ይዤ ወደ ቤት ሊሄድ ስል አይቻል ማውረዳት ብለው ያዙት ከባቡት ማለት እዛ ቃውረጅልኝ ምንም ማድረግ አልችልም እኔ
ችግር ይፈጠርብኛል ወረጅ ሊንግለኛል ያሽፈር ግዴታ ነው ወረድ አለብኝ ያኔ ወረጅ ስለምን አደርጋለሁ ያንን ቢራዛ ውስጥ ከቁጭ አርጌው ነው ወረድኩት መኪና ውስጥ ከዛ በቃ ሊዙ ሲሉ እኔ ልብሴን አውላልቄ እንደ እብድ ጮኩ በቃ ይዛን ሰዓት ፖሊስ መጣል እዛ ሀገር ፖሊስ ጣጣታ ነው ይላሉ እና ምን እኔ እንደ እብድ እንደ አቋሎ ራሴ እንደ እብድ ሆንኩኝ ከዛ ፖሊስ ጣቢያ ይዘው ይሄዱ እና እንደዚህ ከተያዝ ካትወጣ ሲይዙኝ ተነጋገሩ ውስጥ ሊያስገቡን ፈለጉና አይ በቃ ቤትሽን ታይቀዋለሽ ሲሉ እንደው የሚገርም ይሁን ይ እንትን ጭንቅላት የሰራም ነው ምለው አላቅም አራት አመት ከምናም ኖር ያለው ሀረብኛል ይችላል አይዝልኝ ምን ምን አላውቅም ማለት የሚያዝ እንትን የለም ቋንቋ አልችልም ግን በሚለው እንደምንም ብዬ ማስረዳው ቋንቋ አውቄ አይደለም ማወራቸውና ትመለስ ተባለ ወደ ቤቴ ሸኝ ቤቴ ሳፋሪ ስደርስ እዚህ ጋር ወርዱኝ አኬቺ አውቃብድናትና ብለው እንትን አሉኝና ከብዙ መንገድ ግብጽም ይያለው ከብዙ መንገድ ተጠብቅ ያለው ቢል ያወጣብኝ ግብጽ ማን ነው ሱዳናዊ ነበር እንደዚሁ ሊያርደኝ ነው ኩላሊት ነጋዴ ነው እና በቃ አልቻለም እግዚአብሔርን ስራ ነው እያየኝ አቤት የፈጣሪ ስራ ይላል እንዲህ ብሎ ምክንያቱም በቃ አልቻለም ከዛ በሰው አስሞከረ በሰው ሲያስሞክር ናልባት ሳወራው ቃላ አይደለም በጓደኛው ሲያስሞክር ቢላ ነው አጣብኝ እንደዚህ ቢላ ምን ያልበላም እንደንታ አይደለም ምን ማታረገኝም ቢለው እንጥም ዝጅበት እጁን ይዋጨረው እንዴና ምን ልላችሁ ነው ከብዙ ፈተና ሰዎች አፍነው ወንዶች አንዱ ወንድ አይደለም ሁለት ሶስት አራት በቁጥር አምስትም ሊሆን አፍነው አልተሳካ በቃ ይገለኝም ምክንያቱም እዚህ ጋር ሊያቆመኝ ስለፈለገ አላማ ስላለው ልጆችሽን ቤተሰብሽን ማውራት ፈልጋለሽ እንደምትወጃቸው መንገር ትፈልጋለሽ ደስ ይለኛል በቃ በዘመናቸው ሙሉ በኔ ሲሰቃዩ በየጸበሉ ሲወስዱ አቃ እናቴ አሁን ከውጭ የመጣችሁ በኔ ጉዳይ ነው ብለው ያቃታቸው ነገር ነውና እኔ እናቴን ባለፈው ይቅርታ ጠይቂ ተብያለሁ ተደጋግሞ ይለኛል በማይሆን ነገር ማለት አሁን ደግሞ እዚህ ጋር ነው ሁሌ ይቅርታ ጠይቃታለሁ ሁሌ ይቅርታ ጠይቃቸዋለሁ ታናናሾቼ ናቸው እና ወዳታለሁ እናቴ ጅጋንገላት ቻታለሁ ዘመኗን ሙሉ ማለት ደም ብዛት አለባ እና የሚገርማችሁ ነገር በእኔ ጉዳይ ነው የመጣችሁና ያለሁበት ቦታ በጣም እስጠላ ነበርና ወደ ጸበል ይዘው ሊገቡ እኔን ማታለል አለባቸው ደረግልሻል አይነት ነገር ቃግቢ ልክ ልገባ ስል ምን አማረኝ መጠጣት ፈለኩ እንዲህ ጸበልት ከተኝ መጠጣት ፈለኩ አሁን እንደሱ እንኳን አመት በዓል ብለው ድራፍትም ቢራም ምናምን ለመጠጣት እኔ ያለው እዚህ ጋር ተነጋግረው ነው ምክንያቱም ችግር ነው ከጀመረች አለቀ አልጠግብም ሲያወሩ ሰሙ ድራፍትን ጠጣ እንዲ ምናምን የሚባል ነገር እንትን ሲሉ አይ አለች እናቴ ኬት መጣልሻል አለች አልኳት እንዴት እና ይህን አለል ነው ማስገድዳት እናቴ በሽታ ከበሽታ በላይ በሽታ ሱስ ብቻ በጣም ክፉ በሽታ መንፈስ ምናምን እንደ ሰው ጮሆ እንዲወጣ በጣም ጥራለች እናቴ አማኑኤል ትወስደኛለች
በጭንቀት የተነሳ ምክንያቱም ጭንቀቴ ምንድነው መጠጣት ብቻ ነው በቃ ሌላ ነገር የለም ስለ ልብስ አልጨነቅም ስለ ምግብ አልጨነቅም ስለ ልጆች አልጨነቅም ስለ ቤት ኪራይ አልጨነቅም ስለምንም ነገር አልጨነቅም ነገ ምንድነው አላቆም ብቻ አሁን መጠጣት ፈልጋለሁ አለቀ እና ጨነቃለሁ አልኳቸው ለምን ኦኬ እንደዛ ከሆነ ሆስፒታል ማን ነው መድኃኒት ያለበት ነው ስትሻለን ይሉኛል የታማኑኤል ትንሽ ቆይታ እና እንደዚህ ይገባው ይዛኝ ገባች እናቴ ኦኬ ግራና ቀኝ ሆኖ ዶክተሮቹ ያናገሩና ትጠጣለች ምን አህል ትጠጫለሽ አሉ እንዲ በበርሜል አለከም ምን በጣም ብዙ ጠጣው ነው የምትለው እሷ ትጠጣለች ከዛ ማልፎ እንኳን አትሸነውም አለች ኦኬ ታጭሻለሽ ምናምን አሉ አያልኩ ፍቅር ሽንት ቤት ገብተሽ ታጭሽ ይላል አለችኝ እና ይሄን ነገር ነው የምነግራችሁ ይሄን አላታቀም ብዬ ነው ተደብቄ የማደርገው ለሚሆነው መድኃኒት መጠጥ እንዲያስጠላት መድኃኒት ይሰጣት ተብሎ መድኃኒት አዘዙ መድኃኒቱ ከኔ ከሱሴ በላይ አይደለም የመጀመሪያ ቀን አስተኛኝ ሁለተኛ ቀን እንደዛ ይመስላል አልቻልኩም መጨመር ፈልጋለሁ መድኃኒቱን አልኩ አይቻል ካንደ በላይ አይቻል ስለዚህ ጦርነት ፈጠርን መጣጣት ፈልጋለሁ ካሉን አይቻልም መዳንቱን እዚህ ውስጥ ደብቃሉ ተንቀሳቀሰው ታጎርስ ታበላኛል ምግቤን ተዘጋጃለች እንደዛልች ታበላኝና መዳንታው ታስጠኛለች እንቅልፍ አመጣል መጣ እንደዛ ነው እንደ እንትን ከዛ በኋላ አልሆነ ለኔ መዳንቱ ምንም ነው ከበሽታ በላይ በሽታ ሱስ ነው ለምን መኪና አልመኝም ቤት አልመኝም እሱሴን ካገኘው በቃ ምንም እና እሱዬ ወንድሜ ነው ጓደኛዬ በመንገዶቼም ሁሉ እንደ እናት አልሆን አንከራትቻቸዋለሁ ፍቅር ነው ከእግዚአብሔር የተሰጠኝ ፍቅር ናቸው ማለት እንደ እድሜ እኔ 42 ዓመቴ ዘመኔ ሙሉ በመዘላዘል ራስን በመውደድ በሱስ ስኖር 40 ሳንቲ የለኝም ለልጆች ያስቀመጥኩት ነገር የለም በቃ ዞሽ ወንድ ልጅ ነው 18 ዓመቱ 18 ጥር አለፈው ወንድ ልጅ ነው ሴት ልጇ ልጄ ደግሞ 5 ዓመት ጥር አለፋት ወዳታለ ማማዬ ማርያም ትባላል አሁን እሷ እንድትናገር የፈለኩት ስለ እሷ እንድታቀ አይደለም እሷን ፌመስ ለማድረግ አይደለም ግን አንዳንዶቻችሁ ጉዳታችሁ የማይታወቃችሁ ከሆነ ጉዳታችሁን እዩት ነው ከኔ ጉዳት እኔ ነኝ መታኝ ድንጋይ እናንተ ደግሞ እንዳይመጣችሁ ነው አንድ ጊዜ አጨብጭቡላት እድሻለሁ ቦታ ቀይሪያት እሺ በድጋሚ ማን ነው ስምሽ ሜሮን ባላለሁ ከየት ሀገር መጣሽ ከአዲስ አበባ ነው የመጣሁት ሳሚ ወንድሜ ነው እሱ ወንድምሽ ነው ወንድሜ ነው ታላቅሽ ታናሽ ይታላቅ ይታላቅ ነው ይታላቅሽ ታላቅ አዎ እሺ እና መጀመሪያ እኔ ለእግዚአብሔር ምስጋና ነው ያለኝ ምክንያቱም ሳሚ የሰጠው ምስክርነት ሰምታችኋል ዘመኔን ሁሉ አለቀስ ነበር ስለሱ ከባለቤቴ ጋር እንጸልያለን ያለቀስን መሬት እየደበደብን ነው ምን ጸልየውና ዮኒ በጣም ነው ሞድ ያንተን ፕሮግራም እንከታተላለንኛ ቤታችን እና ሁሌ እግዚአብሔርን እጠይቃለሁ ወጣቶቹ ምስክርነት ሳይ ጌታ ሆይ አንድ ቀን ወንድሜን እዚህ ላይ ያዋለው ላለሁ እኔ እና እግዚአብሔርን አመሰግነዋለሁ ሩቅ ስለሆንኩኝ ሰው ሚወስድልኝ ባገኝ በያስባለሁኝ ከጓደኛዬ ጋር በስልክ እንጸልያለን እና እግዚአብሔርን እጠብቅ ነበር ግን እኔ ሰው አርጎ
ተጠቅሞ እኛን ቤተሰብ እዚ መተን ስንመጣ ራሱ አመጣጣችን በጣም የሚገርም ነበር። የሚገርም ማለት ተቻኩለን ነው የመጣነው። ልክ የሆነ ነገር እንዳለበት ሰው ነው ቸኩለን የመጣነውና እናዋራ ነበር ከባለቤቴ ጋር። እግዚአብሔር አላማ አለው ምንድነው የመጣንበት ምክንያት ይያልን እርስ በርሳችን እናወራለን ስንጸልይም እግዚአብሔርን እናሳስባለን ይሄንንና ውድለት እሱ እንዳለው እኛ ጋር ሲመጣ እንዳጋጣሚ ሊያየን ነው የመጣው እና ባለቤቴ የማርሲል ቲቪን ከፈተ ሆነ ብሎ ነው የከፈተውና መጥቶ ለኔ ነገረኝ። እስቲ ባክህ ተከታተለው የምሩን ነው ያያያለው ምናምን እንባባላለንና በጣም በጣም ሆና ነበር ሲከታተለኝ ነበርውና ለምን አንሄድም ስንለው ራሱ አላቅማማም እሺ አለን። ከሄደ በኋላ ሁሉ በቃ ወነቱን ነው ይሄ ልጅ ወነት ይሄዳል አልኩት ለባለቤቴ እና እስቲ እንሞክር በቃ የኛ የተቻለን እናረጋለን ብለን ጸለይንና ከሄደ በኋላ ደውሉልኝ በቃ የደረሳችሁበትን ብሎ ነው ወደ ቤቱ ከሄደ በኋላ ስልኩ ዝግ ሆነ። በቃ ብንሞክር አሳየውት 10 ምናም ጊዜ ነው የደወልኩለት ወደዚህ ለመምጣት ተደዋውለን እኛ አሬንጅ ካደረግን በኋላ ሁሉ ነገር ተዘጋጋ። ባለቤቴ አሞት ማያቀው ሚያስጨንቅ ራስ ምታት ታመመ እና ለሊት ጸለይኩኝ አታሸነፈንም ጌታ ሆይ ይሄ ነገር ይሳካል በቃ ፈቃድህን አንተ በዚህ ውስጥ አሳየን ይያልኩኝ ለሊት ጸለይኩኝና ጠዋት ስንነሳ ሁሉ ነገር ሆነ። መጣን ወደዚህ ሰኞ እንዳለው ሻሸመኔ ያደረና ማክሰኞ መጣን ትምርት ቤት መማር ጀመርን። በቃና ለእግዚአብሔር ምስጋና አለኝ እግዚአብሔርን አመስግኑልኝ የማያልቅ ምስጋና ነው ያለኝ እኔ ለእግዚአብሔር በጣም አመሰግናለሁ። እንደዚህ እንደምናገረው አይደለም በጣም ብዙ ዘመን ነው ስለሱ ማስብ መጨነቅ የነበረው ምክንያቱም በሱስ ውስጥ እንደነበረ አቃለሁ ሁሌ እሱን ነው ሞቀሰው ታላቄ ነው ግን ሁሌ ጣላዋለሁ ከባለቤቱ ጋር ራሱ ግጭት ተፈጠረ ሲለኝ አንተ ነህ አልኩት ትመታታለህ እንዴ አልኩት የሆነ ነገር አድርጋህት ካልሆነ ሴት ልጅ እንዴት ቤቷን ጥላ ትሄዳለች እኔ አሁን ምስክርነቱን ስሰማ ነው ያወቅኩት ያለውን ነገር አብረን ነው የሰማነው እንጂ አላቀም ነበር ይሄ ሁሉ ነገር እንዳለ ግን ሁሌ እሱን ነው ሞቀሰው በቤተሰብ ወቅሰዋለሁ በራሱ ወቅሰዋለሁ እንዴት ሱስ አማራጭ እንዴት ታረጋለህ እንዴት በቃ እለዋለሁና ተጣልተን ስልክ ይዘጋ ሆነ ጊዜ ወዲ ግን መስማት ጀመረ እኔ ሱስ ትቻለሁ አላምነውም ግን እኔ ሱስ ትቻለሁ እንዴት እንደዚህ ያለሽ ምናምን ይለኛልና በቃ እንጃ ምን እንደምላላቀም እግዚአብሔር ታላቅ አምላክ እዚ መማር ከመረ በኋላ እንዴት መቼም ታወራላችሁ ከትምርት በኋላ ምናምን አዎ እዚ ከመጣን በኋላ ሱስ ባይተውም እንኳን መለወጡን እኔ ወዲያው ነው ያወቅኩት ምክንያቱም ለሊት 10 ሰዓት ነው የሚቀሰቀሰን ተነሱ እንሂድ ብሎ ወደዚህ አዎ ይረፍዳል ተነሱ ደሞ አንድ አይደለም ይደውለው ይደውላል ተነስተታችኋል ወይ ተመልሳችሁ ተኛችሁ በቃ ቼክ ያረጋል እና በጣም ነበር የሚገርመኝ በጣም በቃ እግዚአብሔር የራሱ ቀን አለው ሰውን የሚሰራበት እና በጣም ነበር የምገረመው በጣም አንቺ ለራስሽ ምን ተረዳሽ ከትምርቱ እኔ ለራሴ ብዙ ነገር አግኝቼበታለሁ ለነሱ እግዚአብሔር ቃል በሁለት ሰይፍ በሁለት በኩል እንደተሳለ ሰይፍ ነው ለነሱ ብለን መተንኛ ብዙ ተጠቅመናል እኔ በግሌ ብዙ ተጠቅሜያለሁ ራሴን አይቼበታለሁ ከውድቀት መነሳት የሚለው በተለይ እኔ ውድቀት በፍጹም አልቀበልም በኔም አልቀበልም በልጆቼም አልቀበልም በቃ የሆነ ውጤት እንኳን በደንብ እንትን ብለው ካላመጡ በመክንያት ብዬ ነው እንትን ማረጋውና ውድቀት የሰው ማንነት ነው ማለት ሰው የመሆን ነው የሚለው ትምርት በጣም ተደስቼበታለሁ አባት አለን የሚለውን አላማ በህይወቴ ሙሉ ያላማ ሰው እንደሆንኩኝ ነበር ማምነው በስጋ ወይ ህይወት ማለት ነው ማውድ እንዳልኩ መውደቅን አልፈልግም ትግል ኑሮዬ ስራ ነበር ለኔ ሳሚ እንደተናገረው በልጅነታችን ብዙ ነገር አልፈናል ብዙ ነገር ውስጥ ገብተን ወጥተናል ልጆች ሆነን ግን በፍጹም በቃ መውደቅን አልፈልግም እንዳማራጭ መጠቀማቸው መጥፎ ባህሪዎች የሉም አንገቴን ቀብሬ እወጣለሁ ብዬ ነው ማስበው ቀዳዳ ፈልጌ እወጣለሁ ብዬ ነው ማስበው ፐርፌክሽን ነው መፈልገው በቃ ይሄ ነገር አመልጠኝም አረጋዋለሁ ሰራዋለሁ ካልኩኝ አረጋዋለሁ በቃ ሞቼም ምን ብዬ እንደዛ ግን ስራ ነው ትግል ነበር ህይወቴ ምክንያቱም ራሴ ላይ ነው የተመካሁት እግዚአብሔር ላይ ነበር እና
ራስን ማግኘትና አላማ ማንነትን ስንማር እነሱን ነገሮች ነው ያየሁት እና የመጣሁበት እግዚአብሔር ከመልእክት ጋር ነው የፈጠረኝ ያን መልእክት አክሰስ እንዲያረግ በእኔ ውስጥ ያለውን እግዚአብሔር ራሴ መስጠት አለብኝ እንደ ጴጥሮስ ያንን ነው ያየሁትና እጄን ሳወጣ ነገሮች ይቀላሉ እሱን ተመረያለሁ ሌላ ደግሞ ፈቃደኛ መሆን ያስፈልጋል ለመለወጥ ራስን ለመለወጥ አይምሮ መለወጥ መንፈስ እና ስጋ አለ አይምሮና መንፈስ ወዲያው የሚሆን ነገር ነው ቅጽበታዊ ነው እሱን ተመረያለሁኝ የስጋ ደግሞ እግዚአብሔር በሂደት የሚለውጣው ነው እነዛን ተመረያለሁኝና ብዙ ራሴ ነኝ ቸይበታለሁ በጣም ነው የተጠቀምኩት ለራሴ እሺ ጌታዬ እንደሰዋይ ምን ተሰማ ዋው እኔ መናገር ያቅተኛል ለእግዚአብሔር ክብር ስጡልኝ ሌላ ያው ከሞላ ጎደል ሁሉም ተናግረውታል ድጋሚ ይሆንብኛል እንጂ አነሳሳችን አጋጣሚ ነው ግን አጨራረሱ እግዚአብሔር ሆነ እና ያንዳንዱ ነገር አጋጣሚ መስለናልኛ በላይፍ ሳይክል በላይፍ በህይወታችን ላይ የሚመጣው ነገር በሙሉ ምናልባት አጋጣሚ ይመስለናል ግን ያለ እግዚአብሔር አላማና ያለ እግዚአብሔር ይቅድ የሚሆን ነገር እንደሌለ በደንብ ተመረይበታለሁ ምክንያቱም የነበረው ሁኔታ ካለንበት ቦታ ወደዚህ ስንመጣ የነበረው ሁኔታ በእኛ ኃይልና ጉልበት ይሆናል ነበርም በአጠቃላይ ማለት ነው እግዚአብሔር ይሄ አላማ ስለነበረው ብቻ ነው ያንን ነገር ቅጽበታዊ በሆነ ሰዓት እና ሁኔታዎች አመቻችቶ ለዚህ ያበቃን ማለት ነው የሳሙኤልም እኛ ቤት መጥቶ ከኛ ጋር ያዛች ያቺ እንደየቃ ማሳለፉም አጋጣሚ አይደለም የሚድንበትና ክርስቶስ ኢየሱስን እንደግላ ዳኙ የሚያይበት ሰዓት ያቺ ሰዓት ስለነበረች ነው አታልፍም እግዚአብሔር ያዛት ቀጠሮ በፍጹም ልትደናቀፍ አትችልም ይሄን ተረድቼበታለሁ መተናል ለውጥም አይተናል እነሱ የተለወጡት አይነት ለውጥ እኔ በላይፍ ታይም አይቻላቅም ባለቤቴ እንዳለችው ነው በሰዓት እየተወሉ ሲቀሰቅሱና ወደዚህ እንድንመጣ ግፊት ሲያደርጉ ነበር በመሐል ደግሞ የተማርናቸውን ትምህርቶች እየበላንም እየጠጣንም እንጫወተው ነበር እና ካንደበታቸው የሚወጣ ከፍቅርተም ከሳሙኤልም የሚወጣው ካንደበቱ የሚወጣ ካንደበታቸው የሚወጣው ነገር ምን ያህል እንደተለወጡ የሚያስረዳ ነው እና በነሱ አጋጣሚ ደግሞ እኛም ተምረንበታል በጣም ተለውጠንበታል እኔ ዮናታንን በማርሲል ቲቪ ከዛ በፊትም አገር ቤትም ያለን ብዙ መከታተለው ሰው ነበርኩኝ ትንሽ እኔ ሰንበት ብያለሁ ጌታን ካገኘው ከባለቤቴ ጋር ማለት ነው እና ሁሉ ጊዜ እንከታተላለን እና እኛ ይቀመስነውን እኛ ያየነውን ደስታ ያሸተትነውን እግዚአብሔርን ያሸተትነውን ክርስቶስን መላው ቤተሰባችን እንዲወርስ እንደተናገረችው ባለቤቴ መሬት እየደበደብን እንጸልያለን ግን እግዚአብሔር መልካም ነው እንደዚህ አይነት አጭር ጊዜ ውስጥ ወንድማችንን ለታችንን ወደዚህኛው ሰላም ያመጣል ብለን አልገመትንም እሱ ድንቅ ነው ስራው ተአምር ነው በጣም ይገርመኛል በጣም ምክንያቱም ከነበራቸው ብሪት ከነበራቸው ከእግዚአብሔር ርቀት ከነበራቸው ሁኔታ አቋያ በአንድ ጊዜ እግዚአብሔር በአንድ ጊዜ የሚለውጥ አምላክ ነው የነበረን ያለን ወደ አዲስ ሊቀይር እሱ ምክንያት አይፈልግምና በጣም ደስተኛ ነኝና ባሳለፍነው ትምርት ደሞ የለውጥና ያላማውንም አባታለንም ራስን የመግዛትንም ሁሉንም ነገር ተመረናል እግዚአብሔር ሲናገር በአይምሮ በእግዚአብሔር በአይምሮ ተለወጡ እንጂ ቺና ለማትም ሰሉ ነው የሚለውና መጀመሪያ አይምሮአችን ነው መለወጥ ያለበትና የነዚህ ሰዎች አይምሮ እኛን ጨምሮ በትክክል ተለውጧል በእያምናለሁ አመሰግናለሁ እግዚአብሔርን ይባርክ በመጨረሻ እናንተን ሰላም አመሰግን ማለፍ አልፈልግም ሁለቱ
ከአዲስ አበባ ነው የመጣ ነው ያሉት። እኔ መጀመሪያ ዲያስፖራ ነው ያየሁት ዌል ኦ ያ ምናምን ማይል አሜሪካን ሀገር ነው የሚኖሩት። የት ስቴት ነው የምትኖሩት? ዳላስ ቴክሳስ ነው የሚኖሩት። ያላቸው ጊዜ አጭር ነው፣ ግን ለወንድማቸውና ለእህታቸው ለውጥ መዝናናት ሳይሉ በሙቀት ውስጥ ለነሱ ሞራል ለመስጠት አቅም ለመሆን ማለት የሰው ህይወት መለወጥ በእነሱ ዘንድ ዋጋ እንዳለው አይቻለሁ፣ አያቸዋለሁ። በጣም ሞቋቸው እያራገቡ ምናምን ወጣቶቹ ያው እንዘላለን ሙቀት አለ ምናምን፣ ግን ያ ነገር ሳይረብሻቸው በሰዓታቸው ገብተው ቀድሞ ገብተውና እናንተ ለወንድማችሁና ለእህታችሁ ያላችሁ ክብር ያላችሁ ፍቅር በገንዘብ አይገለጽም። ከአሜሪካን ሀገር ጫማ ብታመጣ ያላት አይገለጽም። የሰው ህይወት እንዲለወጥ ውዱ ስጦታ ጊዜ መስጠት እና አብራችሁ ሆናችሁ ስለሰጣችሁት ጊዜ ስለሰጣችኋቸው ጊዜ በጣም ነው የማመሰግነው። እናንተ ሮል ሞዴል ናችሁ፣ ምርጥ ወንድምና እህት ናችሁ። እናንተ አመሰግናለሁ። ጌታ ይባርካችሁ። ስንተኛ ነች እሷ? ዘመን መለወጫ ኒው ይር ያበሻ ማለት ነው። አዲስ አበባ ኢቭ ፕሮግራም አለ እኛ ጋር። እዛ ላይ የአገር ባህል ልብስ ገዛልሻለሁ። ዝንጥ ብለሽ እሺ። አመሰግናለሁ። ውስጤን ደስ ይለዋል፣ ደስ ደስ ይለኛል። ቅድም ሲዘምረው ነበረ በጌታ በቅድስ በጣም ብዙ ዘመን ባከነ እ ብዙ ዘመን ባከነ ብዙ ገንዘብ ጠፋ። ግን አዲስ ነን ማለት ግን አዲስ ነሽ ባድ በማን በክርስቶስ እሺ ቻለው አለልም እስከዛር ተጉላልቻል እ እኔ አራዳ ኮብና ወይ ንዝናና ምናምን ይባላል። ንዝናና ሳይሆን እንጉላላ ነው። እሺ ገንዘብ ገንዘብን ጨርሻለሁ፣ እድሜን ጨርሻለሁ። በቃ ተስፋ ቢስነት እኔ አሁን ሳምንት ግን እኔ አልስ የውሸት ነው ምስቅ የነበረው በፊት። አዎ አሁን ውስጤን ደስ ይለዋል። አሜን። ደስ ደስ ይለኛል። በጣም ነው የወደድኳት። አንደኛ ነች። መጽሐፍ ቅዱስ ሲናገር ማንም በክርስቶስ ቢሆን አዲስ ፍጥረት ነው። እነሆ አሮጌው አልፏል፣ ሁሉ አዲስ ሆኗል። ኢየስ የተወለደ ልጅ ያለፈ ታሪክ እንደሌለው በክርስቶስ ዳግመኛ የተወለደ ሰው አሮጌ ታሪክ ቻው። ይኸውልሽ ዘንድሮ ብዙ ልጆች ይለወጣሉ ብዬ ተስፋ አደርጋለሁ። ማንም ባይለወጥ አንቺ ብቻ ብትለወጪ ተሳክቶልኛል። እና ደግሞ ሶስተኛ ዙር ራሱ እሷ እህታችን ስለሆነች መካከላችን ስለተገኘች አዘምረኛ ጌታ ማርኮ አጥቦ ሕይወቴን ለውጦ የእግዚአብሔር ማዳ ልቤን ገዝቶ ፍቅሩ ከወርቀን ቁበልቶ ይባርካችኋለሁ። በጌታ በኢየሱስ ስም እግዚአብሔር ይባርካችሁ። እግዚአብሔር ቀኙን ክንዱን የፊቱን ብርሃን ያደርግላችሁ። ከዚህ በፊት የመታችሁ ድንጋይ ደግሞ አይምታችሁ፣ ያቆሰላችሁ ነገር ደግሞ አያቁስላችሁ። በመገኘቱ እግዚአብሔር ያረስርሳችሁ፣ የፊቱ ብርሃን በላያችሁ ላይ ይብራ። እግዚአብሔር
ያዕቆብ ለኤፍሬም ቀኙን እንደሰጠ እግዚአብሔር ቀኙን ይስጣችሁ። አሜን። መንገዳችሁ በቅቤ ይታጠብ። አሜን። በጌታ በኢየሱስ ክርስቶስ ስም እግዚአብሔር አምላክ ከድንጋዩ የዘይትን ፈሳሽ ይስጣችሁ። አሜን። እድሜያችሁ ሲጨምር ኃይላችሁ ይጨምር። አሜን። የሞት የበኩል ልጅ በሽታ አይንካችሁ። አሜን። እምትኖሩበት ርስት ይስጣችሁ። አሜን። በሕይወት እስካላችሁ ልጆቻችሁ ከእናንተ ጋር ይሁኑላችሁ። አሜን። Some gate, so I tell him, get high. Oh, and as I wait, I'm so I tell him, get high.